ይተካሉ፣ በደንብ ይተካሉ። መተካትም ብቻ ሳይሆን በጣም በውቀት ራሳቸው ህብረተሰባቸው ለውጣዋል። ይሄ ለኔ ሳትስፋይድ ነው። ከኔም በላይ አልፎ ሄደዋል። ብታያቸው ሴቶቹን አግኝታቸው ብታናግራቸው እጅግ በጣም የሚያምር ሴት ነው ያለው። የሚያምር አመለካከታቸው ተሻለ መልኩ ሆኖ ከሳምባ ውጭ አለ ቲቪ ለይተው ስጋደው ለይተው ቲቪን ከ15 ቀን ሳል በላይና ምልክቶቹ ለይተው እነዛን ያደረጉና ደረጃ ያወጡ በዛ ልክ እየገመገሙ እየሄዱ ነውና በጣም ለኔ ደስ ብሎኛል። ጠንካራ የልማት ቡድኖች በሁሉም ዘርፍ ውጤታማ ስራ በመስራታቸው መንደሯን ያረንጓዴ ባንዲራ ባለቤት ማድረጋቸው የጤና አንግብ ለማሳካት የሚያስችል ሁኔታ ስለመኖሩ አመላካች ብቻ ሳይሆን ማረጋገጫም ነው። ለዚህ ደግሞ ጤና ተቋሞቹ የልማት ሰራዊት ግንባታ ሂደታቸው ምን እንደሚመስልና ያስገኘላቸው ለውጥ በተመለከተም እንዲህ ብለውናል። መጀመሪያ ከጤና ጣቢያው የሰራዊት ግንባታ ሲጀምር እንደሚታወቀው ጤና ጣቢያው አንድ ልማት ቡድን 3-1-5 አደረጃጀት አለው። አንድ ማኔጅመንት አለው። በዚህ መሰረት 1-5 በየቀኑ ስራዎችን ይገመግማል። 1-5 ከገመገመ በየቀኑ ከገመገመ በኋላ በሳምንት አንድ ቀን የደረጃ ፍረጃ ያካሂዳል። 1-5 ያን ያደረጉትን 1-5 ያደረጉትን የደረጃ ፍረጃ በልማት ቡድን አንድ ልማት ቡድን ያለ በልማት ቡድን የደረጃውን ፍረጃ 3-1-5 በሳምንት ሰኞ ሁልጊዜ እንገመግማለን። ከገመገምን በኋላ ያሉትን አፈጻጸሞች አፕሪሼት የሚደረጉትን አፕሪሼት እናደርጋለን። የማስታወቂያ ቦርዳችን ላይ እንዳያችሁት ማስታወቂያ ቦርድ ላይ ሪኮግናይዝ እናደርጋለን። ከዚያም መቀጠል በየ15 ቀኑ የማኔጅመንት ካውንስል አለ። የማኔጅመንት ካውንስሉ ደግሞ በትልቁ አንደኛ የሰራዊት ግንባታውን ይገመግማል።